ሰላም ጥናስጥልኝ የተከበራችው የፕራይም ሚዲያ አዲስ መንገድ ተከታታዮች ይህ ሳምንታዊ የአዲስ መንገድ እንግዳ ዝግጅታችን ነው በዛሬው የአዲስ መንገድ ዝግጅታችን አንድ እንግዳ ይዤላችሁ ቅርብ ያለው እንግዳዬ የህግ ባለሙያ አቶ ወንድሙ ይብሳ ይባላሉ አቶ ወንድሙ ይብሳ ጥራችንን አክብረው ፕራይም ሚዲያ ድረስ ስለተገኙ በተመልካቾቻችን ስም በጣም አመሰግናለሁ ጋዜጠኛ ጀዋራ አዳም ፕራይም ሚዲያ እኔም መርጣችው ድምፅንና ሀሳብን ለሚዲያ ተከታታዮች እድል እንድል ስለሰጣችሁን በጣም አመሰግንና ስለ ሚዲያችሁ የገረመኝን ነገር ትንሽ ልበል ከፈቀድ በጣም ሽማግሌ ይመርቃል አንድ መልካም ነገር ሲያገኝ ይመርቃል እና ሚዲያዎች በሙሉ በብሔረሰብ በተሰየሙበት ኦቢኤስ ኦቢን አማራ ሚዲያ ኮርፖሬሽን ወላይታ ሱማሌ እንዲህ አገር በተለቀለቀበትና የብሔር ጽንፈኝነት ወይም ከአገር ሉዓላነትና አንድነት ለቀ ብሔር ሚዲያዎች በገነኑበት ጊዜ ከመንግስት ስግል ፕራይም ሚዲያ ከነስሙ ነጠል ብሎ ቮይስ ኦፍ ሪዝን የምል መልእክት ሲሰማ ምክንያታዊ ድምፅ ምክንያታዊ ድምፅ ሲሰማ እደጉ ተመንደጉ እንትፍትፍ ብያለው ከአይን ይሰውራችሁ እንዳየሁት ከሁኔታቸው ዘመኑን የተሻገረ ሩቅ አላሚ እውቀትና ምክንያት ላይ የተመሰረተ ሚዲያ ስለሚመስለኝ ለየት ስለምትሉ በልዩነታችሁ በአገራዊ ማንነትና በብሄር ማንነት ላይ በአገራዊ ምንነትና ዜግነትና በብሄር ማንነት ላይ ሚዘን አድርጋቸው እንድትተጉ መርቃቸዋለሁ በዚህ እድሜ በጣም መሰግናለሁብያለመጽሐፍ የእውነት ምርኮስ ዛሬ ነው ያየት አንድ 15 ቀን ይሰጡኛል ነገ ኢትዮጵያ ውስጥ አሁን በሰሜኑ የሀገራችን በትግራይ ክልል ጦርነት አለ በፖለቲካ ሰዎች መካከል ያለ ጦርነት ነው የታጠቁ ሰዎች ምናል ደረሰ ጦርነቱ ከዚህ አሁን ካል ነው ውጭ የዚህ ጦርነት ሌላው ገፊ ምክንያቶች ምንድን ናቸው ማለት ይቻላል ይሄ አሁን የገጠመን ፈተና ተላላክ ቲፒልፍ ና ወዳጆች ናቸው ጫካ ያሉትም እዚህ አዲስ አበባ በሰላም እንታገላለን ብሎ ያሉትና ትልቁ ጦርነታችን ቅድም እንዳልኩት ከአደዋ ጀምሮ መዋጭ እንትን 198 ግንባር ቀደም ተልኮ የመጡት ቲፒልፍ እና ደጋፋዊ ሲሆኑ ሎጂስቲኩ እቅዱ ፕሮጀክቱ ከአውሮፓውያን ጋር ነው ቅድም ከታች የመጣውል ኢትዮጵያ እንዲ አይነት ብቸኛ ስትሆን በአለም ላይ የመጀመሪያ ጊዜ አይደለም ልል ነው ዛሬ አለም ከቦናል ጥሎ አይጥልም እግዚአብሔር ሁልጊዜ ጊዜ ከምስራቅ ነው ኢትዮጵያን ፊቷ ወደ ምስራቅ ነው የምታዞረው ቻይና ራሻ ተርክ ተርኪ ቱርክ እነዚህና ፈጣሪ ያለን በቀር በሙሉ እንደሆኑት ለመቶ አምስት ዓመት ኢትዮጵያን ለመፈተን የሚያንዣብቡት እንደገና በተለመዱት መጡ ጦርነቱ ከፊት ለፊት የሚታየን ቲፒልፍ ማል ተላላ ተላላኪ የተጋሩን ባህልና እምነት እውነት እውቀት የሌላቸው ባንዳዎች እንዲሁም ከባገዳ ልጆችም የገዳ ባህልን መማሩ የተጋሩ ልጆች የተጋሩን ባህል ንቦና ታሪክ የቃዱ ናቸው የባገዳ ልጆች ሸኔ የሚባሉት ኦሮሞን የማያውቁ ኦሮሞን የማይወክሉ ኦሮሞን ያሳነሱ ኦሮሞን ያሳፈሩ ለኦሮሞ ሼም ሼሪም ሼሚ የሌላቸው ቡድኖች በአሜሪካ ባጀት በአውሮፓ ባጀት ምክንያቱም ለ አልከሰረች እኮ አልከሰረችም እኮ 2010 የከሰረው የወደቀው የአሜሪካ የ45 ዓመት ፖሊሲ ነው ከበረሃ ጀምሮ 1967 ጀምሮ ንጉሱ ከወደቀ ጀምሮ አሜሪካ ፕሮጀክት አድርጋ ባጀት መድባ ኢትዮጵያን ለማፍረስ ከቴነጋረ ከህወሀቶች ጋር ሁና ስትታገል ነበር ሳር ቤቶች አካባቢ ካርል ምናምን የሚል አደባባይ አለ ሜንሽን ቱ ሜንሽን የሚባል ሰው እሱ ሰውየ እኮ ጀርመናዊ ነው እንጂ የአውሮፓ ቅኝ ገዢዎች ጉዳይ ፈጻሚ ነበረ

አምስተኛ ጊዜ ነው ልምድ አለ ፈጣሪ ከኛ ጋር ስለሆነ ከአርባ አምስት በኋላ ደግሞ ለመጀመሪያ ጊዜ የአሁኑ መንግስት ዶክተር አብይ ከፈጣሪ ጋር ታሪቅ ያለው ፈጣሪ ይቅር ብሎ ከኢትዮጵያ ህዝብ ጋር ታርቆ የኢትዮጵያ ህዝብን ይቅርታ ጠይቆ በአለም ላይ አገር መሪ ሆኖ የእሱ መንግስት ህዝብ ላይ አገር ላይ ባደረሰው በደል ይቅርታ የጠየቀው ከአብይ ውጭ የአውስትራሊያ ጠቅላይ ሚኒስትር አንድ ጊዜ የአውስትራሊያን ህዝብ በቅርታ ጠይቋል አብይ እኮ በኢትዮጵያ ታሪክ በዓለምም ሁለተኛ ሰው ነው የእኔ መንግስት ሽብርተኛ ሆኖ ኢትዮጵያን በድሏል ማሩኝ የዘረፍክም የገደልክም ጥፍር የነቀልክም ጡት የቆረጥክም ግብረ ሰዶም በዜጎች ላይ የፈጸምክም ስምንት ድብቅ እስር ቤቶች የኦሮሚያ መቃብሮች ነበሩ የአማራ መቃብሮች ነበሩ የሶማሊያ መቃብሮች ነበሩ የሲዳማ ነበሩ የሰማናዎቹም ኢትዮጵያ ብሔረሰቦች መቃብር ነበር አብዛኛው ግን ኦሮሞ ኦሮሞን ይሄን የምናገር በሚዲያ አይደለም ለ665 ደንበኞቼ ልጀታ ሲከራከር የነዚህ 665 ቤተሰቦች ቢያንስ አስር አልቅሶ የምነግሩኝ መጽሐፌ ላይ ጥፊር አስቀምጫለሁ የተነቀሉት ይሄን ሁሉ ቲፒኤልፒ ስትፈጽም አንድም ቀን የአውሮፓ ህብረት ሰብአዊ ማብት ድርጅት አሜሪካ ቲፕ የለፍን ወቅሶ ለውጡ ሲመጣ አብይ ከእግዚአብሔር ታረቀ ከህዝብ ታረቀ ከራሱ ታረቀ ገዳዎች ጥፍር ነቃዎች ዘራፊዎች በቃ ይቅርታ አድርጋያቸኋለ ረፉ አለ ዛሬ ሰዎች አብይ በሰጣቸው ምረት እግዚአብሔር በሰጣቸው ምረት በሰላም አዲስ አበባ ውስጥ ይፈሳሉ አብይንም እግዚአብሔርንም አንቀበል ማሉ የፈረንጅ ተላላኪ ተላላዎች ግን ልክ አብይ ጠቅላይ ሚኒስትር እንደሆነ በማግስቱ ጥርግ ብሎ መቀሌ ከተሙ ከኢትዮጵያ ቤተ መንግስት ወጥቶ መቀሌ ሲገቡ እግዚአብሔር ተቆጥቷቸዋል ማለት ነው ከመቀሌም በረሃ ገቡ የኢትዮጵያ መከላከያ ሰራዊት ቅድም እንደነገርኩ ከአጼ ምን ጀምሮ የተጠናከረ ኢትዮጵያዊ ስነልቡን ያለው መለየው ስለብስ የኢትዮጵያ ወታደር ገበሬም ቢሆን ወታደር ነው በቃ ራሱን ለአገር ይሰጣል በምስትና በአገር በሉዓላነት ቀልድ ያቅም ኢትዮጵያ በምስት አይደራደርም በአገር ድንበር አይተዳደርም በሶስት ሳምንት ጠርጎ አስወጣቸው መንግስት ክረምት መጣ ገበሬ ይረስ የትግራይ ህዝብ ይረስ ብሎ የተናጣል ቱኩስ አድርጎ ሲወጣ አሸነፍኩ ብሎ ቀበጠ ትግራይን ይዞ አልተቀመጠም በአማራና በአፋር ላይ ወረራ ጀመረ ልዩ አማራ ልዩ አማራ ኃይል ልዩ ኦሮሞ ኃይል ልዩ ልዩ ብሎ ወያኔ ያዘጋጀጃቸውና ከየብሔረሰብ ቀረጢት ያስቀምጣቸው ቀረጢቱን በጥሶ የኦሮሚያ ልዩ ኃይል የኢትዮጵያ ልዩ ኃይል የአማራ ልዩ ኃይል የኢትዮጵያ ልዩ ኃይል የአፋር ልዩ ኃይል ተመመ ግብ ግቡ በቁንጫና በዚሁን መሃል ሆነ ቲፔለፎች የትግራይን ህዝብ የተጋዱን ህዝብ አይኩልም ብያለሁ የተጋዱ ህዝብ ያፄ ዮሐንስ ልጆች ናቸው ለኢትዮጵያ አንድነት ግንባር ቀደም ተቆርቋሪዎች ናቸው ቲፒልፍ ግንባር እንዳ አሁን ጦርነቱ ባጭሩ ቲፒልፍ ከፊት ተሰልፎ የተቀበለውን ዳ ሂሳቡን ለማወራረድ የቲፒልፍ አሽከሪዎች ኦሮሞን የሚያዋርዱ የሚያሳዝነኝ ነገር በአሁኑ ጊዜ ይህ መንግስት የሚቃወሙ ተቃዋሚዎች አንድም ከቲፒልፍ ጋር ግንባር አልፈጠሩም ኦነግ ብቻ ነው እኔ የኦሮሞ ህዝብን እንዴት አድርጎ እንደሚያሸማቅቁ እነዚህ ሸኔ የሚባሉ ሰዎች አፍራ ነው እዚህ አዲስ አባ ውስጥ ተቀምጦ ትጥቅ ፈቺማ ነው ትጥቀስ ፈቺማን ነው የሉት ኮ ለ ዓመት የእናቱን አባቱን መቃብር ያልደረሰ ነው ቀይ ምንጣፍ ተነጥፎ ቄጠማ ተጎዝግዞ ዘባባ ተዘርግቶ እጣንጭሶ አርዶ በሰላም ተወዳደር ስባል መንግስትን የሚያክል ነገር ከአስመራ ኮከብ ሆቴል መጥቶ እዚ ኢትዮጵያ ኮከ ቦታ ጥበቃ ደህንነቱ ተደርጎ ብጥብጥ ፈጠረ አንዱም በቦሌስ ያስገባ ሌለውን በአስመራ በመቀለ በነ ኦፖ ስብሃት ምክር በወለጋ ዝግላይቱ ከፈተ ቲፒኤልፍ ወደ አገሯት ወደ ትግራይ ክልል ስጠፋ ኦነግ ቱክስ ሲከፍት የኦነግ ክፍል ነኝ የሚል የኦሮሞ ሊ ቱክስ ሲከፍት ለማን ነው ተቆርቋሪነቱ የኦሮሞ ህዝብም ኢትዮጵያ ህዝብ ማወቅ አለበት ቲፒኤልፍ እያለች አብዲልና የወያኔ ጀነራሎች አንድ ሚሊዮን ኦሮሞን ሲያፈናቅሉ የት ነበር ይሄ የኦነግ ቡድን ትጥቃልፈታ ትጥቅፈች ትትጋዝፈች የምለው አስመራ ኮከብ ጸበ ሆቴል ውስጥ ነበር አንዱ ዳሬ ሰላም ነበር አንዱ ነበር ልክ ትህነግ ስትመታ አሽከር የነበረው ቡድን ከቲነግ ጋር ትኩስ ጀመረ እኔ የብልጽግና ፓርቲ አይደለም የእውነት ምርኩዝ ደጋፊ ነኝ የትኛውም ቡድን የትኛውም ሰው እውነት በሰራ ቁጥር እመሰክርለታለሁ ይደግፋል ፓርቲ ተራ ነገር ነው ልብስ ነው ትላውጡዋለ አገር አይለወጥም ህዝብ አይለወጥም እውነት አይለወጥም ህግ አይለወጥም የኢትዮጵያ የሚባል ህግ በህግ ሲባል ውሃ ይቆማል ወንዘ ውርድ ማስረጃ ልስጥ እስከ እለተ ሞታቸው ድረስ ፍርድ የሚሰጡት ከቀኑ ስድስት ሰዓት እስከ ቀኑ ሰባት ሰዓት ነው በቋሚነት ለ ዓመት ፍርድ ሲሰጡ ቆሞ ነው አጸይለ ስላሴ ተቀምጦ ወንበር ላይ አይሰጡም። እንዲህ አይነት መንግስት ያላት ሀገር ናት ንጉሶቹ የራሳቸው ኳሊቲ ነበራቸው ከዛ ወዲህ የመጡት ንጉሶች ዳኞችን አሁን ዛሬ ስትመለከት መንግስት ያሰፈላቸውን ካባ የማይለብሱ ህግና ህጋይነት ይነገደል ስለዚህ ባጭሩ ጦርነቱ ከቆየ ኢትዮጵያን የማፍረስ ፕሮጀክት ነድፎ ከሚሄዱ ፈረንጆችና የፈረንጆቹ ተላላኪ ቀለብተኞች በኢትዮጵያ ውስጥ ኢህአደግ እስከነበረበት መቶ ፓርቲ የኢህአደግ ቀለብተኛ እንላለን እውነት ነው ተቃዋሚዎችም እኳ የፈረንጅ የደግ የኢህአደግ ቀለብተኞች ናቸው ኢህአደግ ራቁቱን ፍርድ ቤት ያቆማቸው የኦሮሞ ልጆች ኦሮሞና አማራ ኡ ራቁቱን የሚቆም የኦሮሞ ታጋይ የኔ ድም ነው ብሎ ያለቀሰለት ሰው ወያኔ ስትመታ ሄዶ የነቦ ስብሀትን ጉልበት ነው ስሳለም የነበረው ሄዶ ነው መቀሌ ከተመው። ህወሀት የሞተች ነት የኢትዮጵያ መከላከያ ሰራ በሶስት ሳምት ይገሏቸዋል እቦ ስፋት ዛሬ ከውቃልት ነው ስዩም መስፊን እኳ አፋር በልተውታል አስመላሽ ወልድ ስላሴ ኮት እንዳለ ታቃለ ሴኩትሮ ጌታቸው እኮ የለም አቦ ፀሀዬ የለም ጀነራሎቹ አምስት መቶ ጀኔራሎች የሉም በመላ ኢትዮጵያ መከላከያ ውስጥ ስልሳ ከመቶ የተጠቀጠቀ ጀነራል አመድ ከዲቀ ይሆናል ስለዚህ ቲፔልፍ ሞት አለች አስከሬን ያስፈራል ምገርሚ ነገር አልተቀበረችም ቲፒል አሁን ያለው ጦርነት ህወሀትን በስነ ለመቅበር እች ካለች እንደ ሰው እምብ ካለች በመረጠች ምርጫ እንደምትኑ ቀብርና ኢትዮጵያና ትግራይ ነጻ ለመውጣት ትልቁ ጦርነት ከማጋር ነው ከነጮቹ ጋር ነው ከጀርባ ጋር የኦሮሞ ህዝብ ሰው ጫው ድንጋይ መሆኑ ይታወቀ ነው ለአርባ ዓመት በኦሮሞ ስም የሚታገል ቡድን በተለይ ኦኔግ የሚባለው ጫካ ሆኖ አንድን ቀበሌ ያላዘ ሚሊዮን ኦሮሞ ሲፈናቀል ቤተክርስቲያን ሲቃጠል መዝጊስ ሲቃጠል በአብዲ አንድ ጥይት አልተኮሰ እሬቻ ላይ በአውሮፕላን የኦሮሞ አባቶች እናቶች ሳደሲንቆች ሲደበደቡ ስንዋረድ አንድ ትንፍሽ ያላሉ ወያኔ ወደ ትግራይ ገብታ ጦርነት ስትጀምር እነሱ በወለጋ ጀምሮ የወለጋ እናት ገበሬ ጉጪ ቦረማ ሲያርዶ የነበሩት ለካ እነሱ የኦሮሞ ህዝብ ተወካዮች እና ተቆርቋሪዎች ሳይሆኑ አሜሪካ በምትመድበው ባጀት የቲፒኤልፍ ተልኮ ነው ስለዚህ አሁን ጋቢቻቸው ማይዳባብ እንደነገርኩ ቲፒኤልፍ የሞተች ና ያልተቀበረች ናት ከሬሳ ጋር የተኛ ሰው ሁሉ ደግሞ የሞተ ነው የሚያለቅሱትም ፈረንጆችም ጦርነቱ ትልቁ ጦርነት አሁን ከ ቲፒኤልኤፍ ኋላ ያለው ይህንን ደግሞ እንደነገርኩ ለመቶ አምስት ዓመት አሸንፍን የምናሸንፈው በሁለት ነገር አንደኛ ፈጣሪ ደደነ ኢትዮጵያ ላይ ሀገር ናት ሁለተኛ አንድነት ነው አሁን እኮ ልክ እንደ ጼ ምንልክ እንደ ኮሮኔል መንግስቱ ተመልከሰን ሰንደቅን ተከተለ ለቀኝ ከጥቂቶች በቀር የኦሮሞ ልጅ የአማራ ልጅ አብይን ተከትለን ድል እናደርጋለን ብለዋል ብልጽግና ይመጣል ብለዋል ምርጫው በሰላም ተካሄደ በኢትዮጵያ ታሪክን 38 ሚሊዮን ህዝብ ወጥቶ የመረጠው ይ የህዝብ ምርጭ እኳ አንቀበልም ነው ያሉት ፒል ፍጭ ደጋፊ ሻ የምትለው እዚህ ሰላማዊ ትግል እናደርጋለን የምሉትም እኮ በአውሮጳ በአሜሪካ ያለው የኦሮሞን አማራን የኢትዮጵያን ህዝብ ድምፅ ሳይሆን አሜሪካኖች ውክልና ስጡንና የሽግር መንግስት አቋቁመን ፑፔት ተላላኪ ተላላ መንግስት እንሆንላቸዋል ስለዚህ ይህን ሁሉ የኢትዮጵያ መንግስት በቁርጥ ማወቅ አለበት ጦርነቱ የተለመደ ከነጮቹ ጋር ነው ኒው ምንድ ቅኝ አገዛዝ ነው ኢትዮጵያ ደግሞ እንኳንስ እጃዙር ቅኝ ገዛዝ ቀጥታ ቅኝ ገዛዞችንም የኖርነን የኖርነንና ነሸንፈ ጦርነቱ የዚሆንና የቁርጫ ነው ምሎ ዚሆን አዝኖን ቲፔለፍ እርግጠኛ መከላካ ሙሉ ጦርነት ተጀመረ ለት ይሄ አሁን ሚሊሻ ያልካቸው ልዩ ኃይል ሚሊሻ እንደዚህ በሙሉ እኮ መቶ ሚሊዮን ህዝብ ነው እኩሎ ነው የገጠመው መንግስቱ ሀይለ ማርያም ጥሪ ሲያደርግ ሶስት መቶ ሺህ ነው የተመመው አሁን እኳ ክተት ጥሪ የፌዴራል መንግስት አልጠረም አፊይ አልጠረም የአማራ ክልል እኮ ነው የጠራው ዘጠኙም ክልል እኮ የአማራ ክልል መንግስት የኔ ነው የአማራ አንድ ስንዝር የኢትዮጵያ ስንዝር ነው እኛ ብሄር ብሄረሰቦች እንደዚህ ባንዲራ ይሄ ሰንደቅ ዓላማ እንደ ቀስተዳመና ስሙ አንድ ነው ቀስተዳመና ተብሎ ነው የምጠራው ሰባት ቀለም አለው ኢትዮጵያኖች ሰማና ብሔረሰብ ስንሆን ስማችን ኢትዮጵያውያን ነን ኢትዮጵያውያን ሁልጊዜ ተበታተኑ ተጣሉ ሲባል ሁለት ነገር ይጠብቃል የኢትዮጵያ ያለው ዛሬ ኮ በአሜሪካኖቹ ድጋፍ የኢትዮጵያን ድንበር አሰብሯል አስደፍሮናል በሱዳን በኩል ይ ኮኢትዮጵያ ለፍ ድጋፍ ና አሜሪካኖች ሳይድ በሬ 700 ኪሎ ሜትር ነው ገባ ሱዳንን 40 ኪሎ ሜትር ገብተዋል ይሄ ኮ አገር ድንበር የሚጥሱት ጋር ይሄ ለምሳሌ ሁሉን አቀፍ ድርድር አካታይ ድርድር የምሉ ሰዎች የኦሮሞንም የአማራን የኢትዮጵያን ድምፅ የማይፈልጉ ከአሜሪካኖቹና ከእንግሊዞቹ ፕሮጀክትም ፕሮግራምም ተቀብሎ አሁን ክረምት በሙሉ የሚሄዱት እኮ ከዳንበኞቻቸው ገንዘብ ለመሰብሰብ ሳይሆን ስለዚህ ነው ጦርነቱ በኮኋላ ባለው ሀይልና በኢትዮጵያኖች ማለት ከዚሁ ጋር ተያይዞ ባለፉት ጊዜ ሲነሳ ነበረ አቶ ወንድም አንተ በልብላል ተፈቀደልኝ የሽግር መንግስት ጥያቄዎች ይቀርቡ ነበረ በተለይ ከኦነግ ሰዎችና ከኦሮሞ ፌዴራል ኮንግረስ ሰዎች የሽግር መንግስት ጥያቄ ተጠይቋል ሶ እንደውም የሽግግር መንግስት ተቋቁሟል ነው የሚባለው አቶ ወንድሙ እርስ የፓርላማ አባል በኢትዮጵያ ፖለቲካ ውስጥ በቅርበት ያቃሉ የፓርላማ አባልም ነበሩ የፖለቲካ ድርጅት አባልም ነበሩ ሲንቀሳቀሱ ነበረ በሰብአዊ መብትም ሲንቀሳቀሱ ነበረ መቶ በላይ እስረኞችን ጠበቃ ሲሆኑ ትግል ነበር ሲያደርጉ የነበረው እንጂ ተከፍሎት እንዳልሆነ ነው መረጃዎችን የሚናገሩት ያው ንጹሃንን በሰብአዊነት ነው ያንን ነገር ሲያደርጉ የነበረው ማለት ነው እና የሽግር መንግስት ወሬዎች ይናፈሱ ነበረ ምንድን ነው ከምን የተነሳ ነው እንደዚህ አይነት ነገር ሊሆን ኢትዮጵያ ውስጥ ምርጫ ተደረገ መንግስት ተመረጠ ምናልባት ምርጫው ችግር ሊኖርበት ይችላል በአንድ ምርጫ ሁሉ ነገር አይስተካከልም ሌላ ምርጫ ይጠበቃል አምስት አመት ጫካ ገብተው ሲንከራተቱ ጊዜያቸውን ከመግደል አምስት አመት አገር ውስጥ ገብተው ተዘራጅተው ለሚቀጥለው ምርጫ መዘጋጀትን ምን ከለከላቸው ጫካ ውስጥ ነው የሚታገሉትም የሽግር መንግስት ብለው ነው የሚያወሩት ትልቅ ጥያቄ ነው ግን ትንሽ አጫጭር መልስ ልስጥ በአንደኛ ደረጃ እኔ የኦሮሞ ፌዴራል ኮንግሬስ ሲሆን የኦሮሞ ፌዴራል ኮንግሬስ አሁን እኔ ለደረስኩበት አስተዋጽኦ ለደረስኩበት ደረጃ ሁሉ ሆኖኛል ጉልበት ሆኖኛል አልክድም ይሄ እስከ መቼ ነው ቲፒኤልፍ እስከምትጠፋ ድረስ ነው ከስድስት መቶ ና በላይ ኢትዮጵያኖችን ዘር ሃይማኖት ፖለቲካ ፓርቲ ሳለይ ሳገለግል መነሻ ጉልበት ኦሮሞ ፌዴራል ኮንግሬስ ነበር ኦሮሞ ፌዴራል ኮንግሬስ በኢትዮጵያ ውስጥ ከተመሰረቱት መቶ አርባ ምናምን ፓርቲዎች በአምሳ ዓመት ውስጥ ብቸኛ መካሪ ሰላም ፈላጊ የሰከነ የተረጋጋ የማይፎክር የማይሳደብ ጨዋ ፓርቲ ነበር ሞቶ መፈክሩ ለሁላችንም የምትሆን ኢትዮጵያን እንመሰረታለን ኦሮሞ ፈርስታይል ነበረ ይሄ አመለካከት መሽ ነው ለውጥ እንደመጣ የእኔ ፓርቲ መሪዎች እኔን ጨምሮ ኢትዮጵያም ነፃ ስንወጣ ልክ ጠቅላይ ሚኒስትሩ እንደተመረጡ ሳምንታት ቲፒልፍ ተጠራርጋ ጥሩግ ብላ መቀሌ ስትገባ የእኔ ፓርቲ አቋሙ ቡራቡሬ የሆነ እምነቴ እውነቴ እውቀቴ ተሸረሽረብኝ ታግሼ ጨርሼ አሁን በዚህ አመት ኦፊሻሊ ከኦሮሞ ፌዴራስ ኮንግሬስ ወጥቻለሁ ምንም ፓርቲ የለኝም ምኖረኝም አይመስለኝም ምክንያቱ የኢትዮጵያ ፓርቲዎች ከተቃዋሚ ፓርቲነት ወደ ተፎካካሪ ፓርቲነት የመሸጋገር ፈቃደኝነትም ጉልበትም እውቀትም ምክንያትም ስላጠው ፓርቲ ኢትዮጵያ ውስጥ ጠላትነት ነው እርስ በርስ በጠላትነት ከመገዳደል ይልቅ በአንድ ፓርቲ ውስጥም ጠላትነት ነው ስለዚህ ምንድን ነው የኦሮሞ ፌደራል ኮንግረስ ጠባብ ቢሮ ውስጥ እንኖር ነበር ሁለት ክፍል የተንጣለለ ሜክሲኮ ውስጥ ኦሮሞዎቹ ጨፌ አነን የሚሉት ሜዳ ተሰጠ መኪና ተሰጠን መንግስት ውጡ ታገሉ ተባለ ነገር ግን መንግስት ድርጅቱን እንደ ድርጅት ደግፎ ለቢሮ የሚሆን ቦታ ሰጥቶ መኪና ሰጥቶ ደግፎ በሰላማዊ መንገድ እንድትታገሉ ተፎካክራችሁ ካሸነፋችሁ ለየትኛው ኦሮሞ ሆን የኢትዮጵያ ፓርቲ በኦሮሚያን በኢትዮጵያ ስልጣን ይለቃለሁ በተግባር ከአንድ ሁለት ክፍል ሀሰባት ጥመት ከምንክ ሽንት ቤት ውስጥ ከምንኖርበት ቢሮ ሀሁሌ ክፍል የተንጣለለ የመንግስት ክራይ ነገር ግን የኦሮሞ ፌዴራል ኮንግረስ እንደ ሲያመሰግን እንኳን ሰምተን አናቅም ይህን ነገ የወሬ ወሬ እንጂ ፌዴራል ኮንግረስ አክቲቪስት የሚባል ጎረምሳ የኦሮሞን ባህል ስለንቦና ታሪክ የአባገዳዎቹን ድምፅ የሌለው ባህል ኦሮሞ ማለት መወለድ ብቻ አይደለም ካልቸር ኦሮሞ ነው ኦሮሞ ባህል ሊኖሩ ይገባል ኦሮሞ ስነ ልቦና ሊኖሩ ይገባል ኦሮሞ ፈራህ እግዚአብሔር ነው ኦሮሞ ብቻ አይደለም ኢትዮጵያ ህዝብ ፈራህ እግዚአብሔር ፈራ ፈራህ መሪ ነው መሪ ምንም ይሁን ጥሩራ መንግስት ይሁን ኃይል መሪን ያከብራል ኦሮሞ ለምን መሪዎች የሚቀመጡት በፈጣሪ ትእዛዝ ነው ኮሚኒስቶች እንደሚሉ በጡንቻ በጠመንጃ አይደለም እነዚህም በሆኑ ይፈርሳል የኢትዮጵያ ሰነድ ቦና ይሄ ኦሮሞ እንዲ ነው ኦሮሞ ፌደራል ኮንግሬስ እንደነገርኩ በኢትዮጵያ ፖለቲካ ታሪክ በፊት ያደባባይ ህወሀትን የታገለ ብቸኛ ፓርቲ ነው እኔ ጠበቃ ሆኜ ከሌሎችም ጋር ሲከራከር የፕሮፌሰር መራራም የግል ጠበቃ የፓርቲ የግል ጠበቃ ሆኜ 14 ዓመት በተለይ 6ድስቱ ዓመት ከ2006 አጋል ኦሮሞ ኦፌኮ በሰጠኝ ጉልበትና ዲጋፍ ነው ይሄ ለብሔር ብሔረሰብ ሃይማኖት ፖለቲካ ሳልገድብ በፓርቲ ፍልስፍና ነው የሰራሁት ይሄ ፍልስፍና ወያኔ ሲጠፋ ተሰበረ ወያኔ ሲጠፋ የኔ ፓርቲ ፍልስፍናም ጠፋ ወደ ኢትዮጵያ ቅድምነት መጣ ለሁላችን የምትሆን ኢትዮጵያ ቀረና ኦሮሞ ትቅደም መጣ ወንድሞ ጭንቅላቱ አልተቀበለም በኢትዮጵያ ምድር ላይ ወንድሞች ደማ ፍሷል የቤተሰቦችም ታሪክ መጽሐፌ ላይ ተቅሻለሁ ከኡጋደን እስከምን የተዋጉ ናቸው አጠቃላይ ደግሞ ሰው ነው ማምነው ሰው ካንሆን ኢትዮጵያን ነው ኢትዮጵያ ሳን ወደ ግንዳችን ኢትዮጵያ ነው ለወንድሞ አንዳንድ ነገር ገብቷቸው ነገር ለማጥፋት ኦሮሞ ግንድ ነው የሚሉት ፖለቲከኞች ስሜታውና ስተት ነው ግንዱ ኢትዮጵያ ነው ሉሲናታ ዚያፋር የተወለደ ግንዳችን ኢትዮጵያ አርገ ከኢትዮጵያ ትልቁ ህዝብ የቱ ነው ሮሞ ነው አማራ ነው ትግሬ ነው ተፈጥሮ ነው በህዝብ ቁጥር ብዛት አንድ ህዝብ ሀገር አይጋዛም ወይም ደግሞ መንግስት አይሆንም ቫቲካን የምትባል 845 ህዝብ ነው ያላት 49 ሄክታር ነው ያላት ከኢትዮጵያ ቤተ መንግስት በሰባት ሄክታር የምትበልጥ መንግስት ናት በኋላ አንድ ሀገር መንግስት ለመሆን አራት ነገር ያስፈልጋል ህዝብ ያስፈልጋል ጊዜያት ያስፈልጋል መንግስት ያስፈልጋል ለዋላዊነት ያስፈልጋል ሶማሌላንድ እዚህ ሶስቱንም አላት ለዋላዊነት አጣች መንግስት አደለችም የኦሮሞ ህዝብ ብዙ ስለሆነ መንግስት ነው አትለውም ትንሹ ብሔረሰብ ደሞ ቁጥሩ ስላነሳትልም ህዝብ እንደ ህዝብ እኩል ነው ማብቱ ምኑ አስተዋጽኦ ግን ይበዛል ጦርንብ መጣ የሚጋፈጠው አብዛኛው ህዝብ ነው ሞቱ ድል ሁሉ ነጉር ስለዚህ ምንድ ነው የኔ ፓርቲ የዛሬ ና ያርገውና ልክ 2010 ለውጡ እንደመጣ ተንገራ 11 እንዲ እንዲከረምና ላይ ላየለት ምርጫ ካልተካሄደ አለው ምክንያቱም ከቲፒኤልፍ መመሪያ ተቀብሏል የኦሮሞ ፌዴራልስ ኮንግሬስ ትልልቅ ሰዎች ከፕሮፌሰር መራራ በቃ ነጋጠባ የቦ ስብሃት ጉልበት መሳለም ነው መቀሌ ቤተክርስቲያን ሆነች መቀሌ መስጊድ ሆነች ለፕሮፌሰሩ መራራ ለቃ ሰዎች ልክ አደለም ስል ነው እንደ ድርጅትም አልነበረም ማለት ነው በቃ ድርጅቱ ተጠለፈ መጽሐፌም ላይ ጥቅሻለሁ ወይ ተሸጠ ወይ ተገዛ ወይ ተለወጠ ፕሮፌሰር መራራ አመራር ከመስጠት ይልቅ ታዘቢውን ምርጫ አይካሄድም ማለ የአክቲቪስቱ ፓርቲን የተቀላቀለው ጎሮምሳው ቡድን ምርጫ ዛንድሮ ካልተካሄደ ሞቴን እንገኛለን ኖ እኔ ወንድም ሳ በህይወት ቆም ሞቼም ከቲፒኤልፍ ጋር ጠባለ አልታረቅ ነው እርቅ ደግሞ የፓርቲዎች አለ ህዝብ ነው ህዝብ ለህዝብ ነው እርቁ የኦሮሞ አባገዳዎች ተጋሩ አባገዳዎች ተነጋግሮ ነው የምንታረቀው ምርጫ ቲፒኤልፍ በ2012 ይካሄድ ሲባል በእነሱ ተቃራንነትም በህግም በእውነትም ምርጫው አይካሄድም አልኩ በእኔ ፓርቲ ውስጥ ትግል ቀጠለ አውጥፉ ወጥቼ ጽፌ ተከራክሬ ምርጫ አይካሄድም ብዬ ተሟጋጥኩ ተለያየ 2013 ስመጣ ከጥቅምት 1 2013 ጀምሮ መንግስት የለም ተባለ አልኩ እነዚህ ሰዎች ልክ አይደሉም ክደቱ ልደቱ የሚባል እንደ ሸንኮራ ታኝኮ ከተተፋ ሰው ጋር ለኦሮሞ ቆረቆራሉ የሚል ያውም የኦፌኮ አባል የሆነ ተራ ግለሰብ ሚዲያ ላይ ቀርቦ አንተ ጠቅላይ ሚኒስትር ሆናለ ምክትል ሆናለሁ ከጥቅምት አንድ ጀምሮ ሲባል እኔ አገር መንግስት አልባ ከምትሆን አንባገነን ጥሩራ መንግስት አስፈልገናል ጭጭ ምጭጭ አለ ዛሬ ትግራይ ውስጥ የትግራይ ምድር ተቃጥላለች ትምህርት ቤት የለም ኢንተርኔት የለም ባንክ የለም ሀኪም ቤት የለም ምድርቷ ሲኦል ሆና ተቃጥላለች ኦሮሚያ ኢትዮጵያ እንደ ትግራይ እንድትሆን አልፈልግም ጥሩራ መንግስት ያስፈልገናል የሚል አቋሚ ንጅ የተከራከረ የኢትዮጵያ አምላክ ፈጣሪ ረዳ ምርጫው ምርጫ ቢያሉ ሰዎች እንዳሉን ሆኑ ሀጫሉንም ቲፒኤልፎች እና የቲፒኤልፍ ደጋፊዎች የተጋሩ ልጆች እጃ አለበት የምንልክ ልጆች እጃ አለበት የባገዳ ልጆች ለበት በሉት ይህን ልጅ ኤቢሳዱኛን የበላው ቲፒኤልፍ ነው ሽማግሌ ደራራ ከፈኔን የበላው ቲፒኤልፍ ነው እንጂነር ከሰውን ጨመዳን ያበላው ቲፒልፍ ነው በሚል ነዲ ገመዳን የት እንደገባ ያሳጠው ቲፒልፍ ነው ኢምፒል የኦሮሞ ልጅ ከቲፒልፍ ጋር ገብቻ እንደመፈጠር የሚገርም ነው ስለዚህ ኦሮሞ ፌደራል ስኩ ባጭሩ የመጠበት የ27 ዓመት ታሪኩ ጀግንነት አስተዋይነት ጥበብ ነበር ቲፒልፍ ስትጠፋ ከቲፒልፍ ጋር ካልጠፋው የምል ቡድን ስለተቀላቀለ ኦሮሞ ፌዴራልስ ኮንግሬስ ከትልቁ ሰው ፕሮፌሰር መራራ ዛሬ በነበረበት አቋም ላይ እንዳልሆነ ይልና ያምናል ስለዚህም ፓርቲም ለቂቃለሁ መክር እየመከርኩም ነው አሁንም ተስፋ አለው ፌኮ የሽግግር መንግስት የሚባለው እኮ ሁለት ሶስት አይተናል ኢትዮጵያ ለፕኳ ሽግግር መንግስት መሰረት የኦሮሞ ሰዎች ተሳትፏል አሁን የሽግግር መንግስት ስመሰረት ቲፒኤ ናት የምትመረው እያሉ ነው ይሄ ሸኔን እወክላለሁ የምለ ኦሮሞ ልጅ እንዴ ከቲፒልፍ ጋር ትገጥማለ ስሉት ከስተታቸው ተምረዋል ብዬ ያስባለዋል ቲፒልፍ አትማር እንክሬጀብል እንክሬዲብል ልታል ፈረንጆች አይታመንም ለትግራይ ልጆች እናቶች አባቶች አይታመንም እየፈጀ ነው የኦሮሞ ልጆች ሸክግር መንግስት ስሉ ቲፒልፍን ወደ አራት ኪሎ ለመመለስ ነው ይሄ የኦሮሞ ፍላጎት አይደለም የኦፌኮም አቋምና አቅልም ይሄ አይደለም አቋም አቂል አቅም አቅም ነበረው አቅምን አፈረሱት አክቲቪስቶቹ ሽምግልና መኮረ የአባገዳ ልጆች ሮ የሻኔዎች በዳዊትና ምናም መል ሽምግልና ሲጀመር 840 አካባቢ የሚሆኑ አባገዳዎች የኦሮሞን ጉዳይ በሽምግልና እንፈጣለን ብሎ ጀመሩ ሽምግልና በሽማግሌዎች ነው የሚመረው በሀብታም አይደለም ሽምግልና በዶክተሮች አይደለም በፕሮፌሰሮች አይደለም በኢንጂነሮች አይደለም በአክቲቪስቶች አይደለም በጣማኝ ገንምትለውልና በቶናቆይ አባገዳዎቹ መጥቶ ሲጀምሩ አክቲቪስቶቹ መጡና ሽምግልና ሶስት አይነት ነው አንዱ ሁለቱ የሚጣሉ ሰዎች ወይ አቅም የሌለው ለአገር ሽማግሌዎች እየገደለኝ ነው የያዙልኝን ግ ሁለተኛ ደግሞ አቅም ያለው ለሽማግሌዎች ረ የማይረባሰው ስሜላ ያጠፋ ነው ድራሹ ው ጠፋያ ሶስተኛ ሁለት ጉልበተኞች ሲገጣጠሙ የአገር ሽማግሌ አንተም አንተም የኛው ስለዚህ ነገራችሁን ስጡ ብሎ ይጠየቀ ይለምናል ሽማግሌ ምን አድርጎ በኦሮምኛ ቁርባት ጸጉሩ እስከሚያልቅ ከደጁ ሄዱ ይልዋ የሚችለው ያሰውዬ ነው ሽምግልና ሲጠየቅ ኦሮሞ ወባ አንደኛ አብይን ይጠይቃሉ ለማን ይጠይቃሉ ቤተ መንግስታቸው ደው ይተኛሉ ሁለት ወር ሶስት ወር በረሃብ ብንሞት እዚህ ብሎ ሲቸግር ይሰጣል አንድ ጊዜ ሽምግልና ሰጥቻለሁ ለሽማግሌ ማለት በሶስቱ ሽምግልና አይነት ለእግዚአብሔር የሰጠ ጉዳይ ነው የሚፈርዱትም ፍርድ መቀበል ነው አለዛ እግዚአብሔርን መካድ ይላል የኦሮሞ ስነ ልቡና ይሄ ነው ጫካ ያሉ ወንድሞቻችንም ጋር ይሄድ ያሉ ነገሩን ስጡን ሽምግልና እናያለን እንብ ካሉ ሽምግልና ይጀምር እነዛ ጫካ ያሉ ጠነ ድምሉ ጨርሱን እዙ ጨርሱን ይባላል ይህን ስጀምር አባገዳዎች አክቲቪስቶቹ ጠበኛ ፈረስ ጭኖ መጡ ጸሀፊ ሆኖ ሊቀመንበር ሆኖ ምን ሆኑ አብይ እዚህ ምጣል የት አክቲቪስቶች መረጡበት ቦታ ሽምግልና የለም ይሄን እኔ ፈጥሬ አይደለም ከሀራሪያ ተወከለ አባገዳ ሽማግሌ አሊ ሳምበዲ የሚባል ሪፖርተር ላይ በሰፊ ያጋልጧቸዋል እኔም በአዲስ ጊዜ መጽሄት ላይ ሰፋ አድርጌ ጽፍ ያለው መጽሐፍ ላይ ይወጣል ሽምግልና ቀሙን ሽምግልና የማያ የአርሲን ባህል የሸዋን ባህል የቦረናን ባህል የወለጋን ባህል ኦሮሞ አንድ ቢሆንም በየክፍለ ደሞንትኑ ደግሞ ሲስቴም አለ ይማቁ አክቲቪስቶች ገብተው በጣበጥና ሽምግልና አብይ ዘምጣሉ ጫካ ያለው ሰው እዚህ ምጣሉ ወይ ደግሞ ወደ ታች ጠጋ ብሎ እዚህ ና እንዲ ሽምግልና ያለ ምንድ ነው እያልኩ አለሁት ኦሮሞ ፌደራስ ኮንግሬስ የሰከነ የተረጋጋ መካሪ ጥበበኛም ነበረ ለካ ኦሮሞ ፌደራስ ኮንግሬስ ፓርቲ ቲፒኤልፍ ለምን ኢትዮጵያን ለብቻ በላት ነው እንጂ ቲፒኤልፍ ኢትዮጵያን አፈርሳለሁ በሚለው ላለካ ስምምነት ነበረው ማለት ነው ምክንያቱም ቲፒኤልፍ ከአራት ኪሎ ስትነቀር ኦፌኮ ሙድ ለቀ የነበረበትን ሁድ ለቀቀ ኦሮሞ በታሪኩ እኔ ፓርላማ ወ አምስት ዓመት ምንልክም ቤተ መንግስት አሁን ሰው ሁሉ የሚገባበትን እንዲ ገብተን ከምንወጣ በቀር አምስት ዓመት ፓርላማ ወ አላቅም በንጉሱ ጊዜም በደር ጊዜም በእኛ ጊዜም እንደዚህ ነው ይሄ ቤተ መንግስት ክፍት ሆኖ እያለ ያጼ ዮሐንስ ቤተ መንግስት ደብረጽዬ ነው ደብረ ደብረጽዬ ቤተ መንግስት ገቡ የኦፌኮ አመራር አረ ፕሮፌሰር ሁሉ ነው ምሉ አላኩም ሊቀደሉም እሻይልኙ ነው ምሉ እኔ ምን ነው በሬ ስታ በበሬ ስታርስ አንዱ በሬ ተኛ የቆመውን በሬ ይመታል ከበሬ በሬውን እንድጎተት ለካ የቆሞ በሬ የተኛው በሬ ይደግፋል አይደንጎ ይገጥጥም ገበሬማ ጎትት በሬም ብሎ የተኛውን ይገርፋል የቆመውን ይገርፋል የቆመው በሬ ግን ቀጥ ብሎ ይቆማል ለምን መሰል ፍላጎቱ የተኛው በሬ ፍላጎት ቲፒኤል ልፍ ፈርጥታ እዛት ይትከባ ኦፊኩ የመሰለ መሰለ በሳል አስታራቂ መካሪ ፓርቲ አመራሩ መቀሌ ሴት ፕሮፌሰር መራራ መሰረት ነበርበት ፅንፈኞች ሲመጡ ኦፌኮን እንዲመሩ አልነበረም አባል እንዲሆኑ ነው ስድስት ወር ሳይ ኦፌኮን እንዳልነበረ ያደርገ እኔም ለቀቅ አብዛኛ የኦፌኮ መስዋዕትነት የከፈሉ ጀግኖች መጽሐፍ ውስጥ ጠቅቻለሁ ሀዘን ውስጥ ጠጠት ውስጥ ነው ያለ እኔ አክቲቪስቶች ስመጡ እንደ ብርትኳ ምዳያክሳ ከየትኛውን ፓርቲ ነጻ እንዲሆኑ መክሬ ነበር አሁን ስማቸውን አልጠረም ይ አትቀላቀል በተለይ ኦፌኮ ውስጥ አትግቡ ኦፌኮ ጉዙፍ ፓርቲ ነበር እኔ እርግጠኛ ሆኜ ፓርላማ ውስጥ ስለነበር ከ ብሔረሰብ ልጆች ተወካዮች ጋር ይገናኛል መራራ ንጉስ ይሁን እያለ ነው ሰው የሚጠይቀው ኦሮሞ ብቻ አይደለም እኔ በህይወቴ ልክ ከኢብሳ ገንዶ አባቴ ቀጥሎ ተጽዕኖ የፈጠረብኝ እሱ ነው ተሻወርኩ ግን ለሁላችን የምትሆን ኢትዮጵያ ፕሮፌሰር መራራ ተከብሮ ሰማይ ወጥቶ አክቲቪስቶቹ ሲቀላቀሉ ወያኔ ሲጠፋ ለምን ወያኔ የሌለችበት ኢትዮጵያ አትኖርም ቲፒኤልፍ የሌለበት መንግስት መንግስት አይሆንም ይህ አሁን ያለው መንግስት ኤፍ የገደልክ የሰረክ አለ ሺ የሚቆጠሩ የቲፒኤልፍ አመራሮች በአዲስ አበባ ውስጥ በየትኛው ኢትዮጵያ በሰላም ነው ኖሩ ስም መጥራት አያስፈልግም እኛ እርቅ አንፈልግም በተፈጥሮ ሴጣን እንናሉ ሴጣን የሚባለው ሲያንስ ነው እርቅ አንፈልግም አሁንም ጥፍር እናቅላለን አሁንም ኦሮሞን ድራሹ እናጠፋለን ኦሮሚያ ላይ ሞግዚት እንተክላለን ዛሬ በኢትዮጵያ ውስጥ በሞግዚት የሚተዳደር ብሔረሰብ የለም። አማራም ብሎ ምንም በለ ትግራይ እንዲሁ ስለዚህ የኔ ፓርቲ ምን ነክቶት እንዳልል ቅድም እንዳልኩት ቲፒልፍ ከኋላ ያለው ፈረንጁ ነው ፈረንጁ ደግሞ የኢትዮጵያ ፖለቲከኞችን የኔን ፓርቲ ብቻ ሰሆን ሁሉንም ዶላርም ፕሮግራምም ፕሮጀክትም ስለሚሰጡ ያም ቃል ለመፈጸም ተቸግሮ ይመስለኛል በመጨረሻ ማቶ ወንድሙ ይብሳ አሁን ኢትዮጵያ ውስጥ ባለፈው ሰኔ 14 ምርጫ ተደርጎ የተመረጡት ሰዎች አሁን ከሶስት ሳምንት ነው ወር በኋላ ከአንድ ወር ከምናምን ቀን በኋላ አዲስ መንግስት ይመሰረታል በአጠቃላይ ኢትዮጵያን ለማሻገር ሰላም ዲሞክራሲ እኩልነት እንዲመጣ ከኢትዮጵያ መንግስት ከአዲሱ መንግስት ምን እንጠብቅ በጣም ጥሩ አንደኛ ይሄ መንግስት በኢትዮጵያ ታሪክ ውስጥ በተለይ ከ66 ጀምሮ ኢትዮጵያ ፖለቲካ መስቀለኛ መንገድ ይላሉ ኢትዮጵያ ተቃዋሚ ፓርቲዎች ተፈኳ እኔ ግን ጠቅላይ ሚኒስትር አብይ ከመጣ ወዲህ ኢትዮጵያ ከመስቀለኛ መንገድ ወታ አውሯ ጎዳና ኮረኮጅ አዲስ መንገድ እዚህ መጻፌ ላይ ፀሐይ ፀሐይ ሰፊ አውራ ጎዳና መንገድ ይዛለች ምክንያት ከእግዚአብሔር ታርቃለች ከራሷ ታርቃለች መንግስት ህዝብ ንቅርታ ጠይቋል የሰረክም የዘረፉ ስለዚያው መንግስት ማድረግ ያለበት እግዚአብሔር ፊቱን ወደ ኢትዮጵያ አዙሯል የኢትዮጵያ ህዝብ ፊቱን ወደ እግዚአብሔር አዙሯል መሪውን ተቀብሏል መሪውን ተከትሏል ክቡር ገና የሚባል የኢዜማ ተወዳዳሪ አዲስ አበባ ከአንት ባሁን አሉ ብሎ የበለጸገ ሰው የአፍሪካ ንግድ ምክር ቤት ምናምን እና ውድድር ገበና አብይን እንዴት ታለ ያሉት አብይ የሚመሰርት አይመስለኝም ግን እስከ መጨረሻ ድረስ ፓርላማን ለዋለ አብይን አውቅ ገዛ እንቋሻሽ ምርጫ ተካሂዶ የአዲስ አበባ ምርጫ ጣቢያዎች በራሱ ታዛቢዎች ሲመለከት የህዝቡን ድምፅ አየ ማንም ሳይንስ አይዘፍ የሰለጠነ ፖለቲከኛ ወደ ተፈኳካሪ ፓርቲ የሚመጣ በግለሰብ ደረጃ አብይ የኢትዮጵያን ህዝብ እንዲመራ ፈቅዷል አብይ እንኳን ደስ አለ እኔም ከኢትዮጵያ ዝፍላጎት ውጭ ያለው ጠማል 15 ሚሊዮን 3596 የኦሮሞ የኦሮሚ ክልል ህዝብ ነው መልስ አዱሳንና መንግሥታቸውን የመረጠው 38 ሚሊዮን ህዝብ ነው የፌደራል መንግስትው የመረጠው ምርጫ እንኳን በኢትዮጵያ በአሜሪካ እንከናጣ የሎጂስቲክ የማት ነገር ገና ምርጫ መጀመራችን ጅምር ምርጫ ጅምር ዲሞክራሲ ጅምር ፓርላማ ፓርላማ 1924 መሰረትም አዲሱ ፓርላማ የሚጀምረው ስለዚ እድልም ድልም ገጥመውታል የኢትዮጵያ ህዝብ ዘጠና ስምንት ከመቶ ሆ ብሎ አብይና ፈጣሪን ተከትለዋል ባንዲራን ተቀብሏል ጁንታዎቹንም የጁንታ ደጋፊዎቹንም ከኋላ ያለውንም ጉዙፉንም ሀይል በዚህ ህዝብ ኃይል ያሸንፋል ኢትዮጵያ ነገጠማት ቁንጫ ነው የኢትዮጵያ ህዝብ ዚሆን ነው ስለዚህ አብይ ማድረግ አለበት ይሄንን የተነሳሰውን ኢትዮጵያዊ ስሜት ኢትዮጵያ ዜግነትና የብሔር ማንነት እኩል የአንድ ሳንትም ሁለት የተገጽተ የብሔር ባህል ቋንቋ እምነት ነጣውን በተጀመረው እያንዳንዱ ክልል ራሱን አስተዳድረው እያንዳንዱ ክልል ልዩ ሰራዊት ብኖረውም ያ ልዩ ሰራዊት የኢትዮጵያ ሰራዊት እንደሆነ ያሁን ይህን አጠናክረው መስከረም ህጋ የኢትዮጵያ መንግስት መስርቶ ድምፁን አክብሮ ተፈኳካሪ ፓርቲዎችንም በተለይ ተቃዋሚዎችንም ወደ ተፈኳካሪዎች አገር ውስጥ ያሉ አኩራፊ ፓርቲዎችንም አሁንም ልክ ለፍን ሰፊ ቦታ ሄዶ እንደለመነ ሁሉ ለፍን እናቶች ልኮ ለምነዋል ቄሶች ልኮ ለምነዋል ሼኮች ልኮ አባቶች ልኮ ፈጣሪን መላክ ነው ያልቻለ ያልቀረ አሁንም አኩራፊ ኦሮሞ ሞነ የሌላ ፓርቲዎች አሁን ለምሳሌ እዚህ አዲስ አበባ ባልደራስ የሚባል ሰው ይህ ምርጫ ብሏል እግዚአብሔር ያሳየ 38 ሚሊዮን ህዝብ የመረጠውን ምርጫ አልቀበልም የሚል ፓርት እና ግለሰብ ምንድን ነው ምን ይለያል ከጁንታ የኦሮሞ ፓርቲዎች እንኳን ምን ነው ሁለተኛ ደግሞ ሼም ኦፍ ሼም አፕ ኦን ኦሮሞ ኦሮሞ ፓርቲዎች የአማራ ተፎካካሪ ተቃዋሚ ፓርቲዎች በሙሉ እኮ ግንባር ገብተዋል ከጁንታ ጋር ልዋቁ የኦሮሞ ፓርቲዎች መግለጫ አውጥቷል ጁንታን አውግዞ አሜሪካንጁንታን የተቀላቀሉት ስለዚህ ኦሮሞን የሚያወክሉ አቢል ይሄ መንግስት እድልም ድልም አግኝቷል ማንም ያላገኝ ምን ልክን እኔ እድልም ድልም ያገኘ ሰውላል ምክንያቱም ኦሮሞን ያዘ አማራን ያዘ 65 ከመቶ ነው ይዘ ቀሪዎቹን ብሔረሰብ አስተዋጽኦ ለመነ አብይ መን አደረገ ዛሬ ስዳማ ሁላይታ አርስ ኦሮሞ በሙሉ ኢትዮጵያ ብሎ ለቀይ ቢጫ ባንዲራ እያለቀሰ ነው አዲስ አበጋ ኮ ነው የኢትዮጵያን ቀይ ባንዲራ ባለማ ያሳወቁ አንተ አበበ ብቅላ ነው ደራርቱ ኮ ነው ኮ ነው የትግራይ ልጆች ናቸው ኢትዮጵያን ባንዲራ አሁንም የትግራይ ህዝብም ከኢትዮጵያ ህዝብ ጋር ሆነው አብይ ከመስከረም ጀምሮ ከህገ መንግስቱ ጀምሮ ኢትዮጵያዊ ዜግነትን ኢትዮጵያዊ ሉዓላዊነትን የብሔር ማንነትን አሁን በጀመረው መሰረት አማረኛ ኦሮሞኛ ትግረኛ አፋረኛ ሶማለኛ የመገልጋያ መሳሪያ ነው ቋንቋ እውቀት እንጂ ቋንቋ የእውቀት ማስተላለፊያ እንጂ እውቀት አይደለም አማረኛ ለኦሮሞ ያስፈልጋል ለአማራ ኦሮሞኛ ያስፈልጋል በአማራ ውስጥ ኦሮመኛ በኦሮሚያ ውስጥ አማራ በትግራይ ቢያፋ እምስ ቋንቋ መስርቶ 2014 ለኢትዮጵያ የተስፋ አመት የድል አመት እንደ አደዋ እንደ ባድሜ እንደ ካራማራ ጅጅጋ እንደ ባድሜ ድል የምንቀዳጅበት ስለዚህ መንግስት ማድረግ አለበት አሁን የተነሳሳውን የህዝብ ስሜት የአንድነት ስሜት ክብር ሰጥቶ ወርቅ አልብሶ ፓርላማ ሲቋቋም ተፈኳካሪ ፓርቲዎች የሆኑ አሉ ምርጫ የተቀበሉት እነሱም በቀጥታ በሆነ ነገር ከፓርላማ ውጪ ባሉት ሻዶ ፓርላሜንት ባለው ምናምን ማሳተም አክሯፊዎችንም መልካም ስራ ነው የጀመረው ቲፒልፎቹን ነጠላ አንጥፎ እንደለመነ እዚ ኢትዮጵያ ውስጥ ያሉ የኦሮሞ አክሯፊዎችንም ጫካ ካሉት ጭምር ለቲፒልፍ ተገብተናል ገብደን ያለምሉትንም ጭምር በአባጋዳዮች መለመል መለመል እምብ ካለ በአገር አገር ማለት ለእኔ ቀበሌ መገር ነው እኔ አሁን አርሲ ውስጥ ሲገባ አገሪ የት ነው ይሉኛል አሳላ ዙዋይድ ጉዳ ነው ወረዳ ውረዳይ ነው አሰላ ሲሆን ደግሞ ኦሮሚያ ውስጥ ሲሆን ደግሞ አዳማ ምናምን አገሪ የት ነው ስሉ አሳላ ነ አርሲ ነ እዚ ኢትዮጵያ ውስጥ ሲሆን ደግሞ ክልል ወይም አገሪ የት ኦሮሚያ ነው ዜግነት ኢትዮጵያ ነው አገር ቀበሌ ነው አገር ወረዳ ነው አገር ክልል ነው አገር ኢትዮጵያ ነው ትልቋ ኢትዮጵያ ናት ስለዚህ ኦሮሞ አማራ ግንድ አማራ ኢትዮጵያ ፈጠረ ውሸት ነው ኦሮሞ ኢትዮጵያ ፈጠረ ውሸት ነው ኦሮሞ ኢትዮጵያ ግንድኖ ውሸት ነው ግንዳችን ኢትዮጵያ ናት ሉሲ ናት አዳምና ህወ ደማችን የሁሉም ቀይ ነው አጥንታችን የሁሉም ነጭ ነው አማራና ኦሮሞ ደግሞ በዚህ ምድር በኢትዮጵያ ምድር ላይ እንደ ሁለቱ ብሄረሰቦች የተዛመደ የተዋሃደ የኢትዮጵያ መንግስት የተከለ የለም ሌሎቹ አስተዋጽ አበርክቷል ቅድም ነገ አለውምንልክ አር0 ዓመት እኮ የኢትዮጵያ ቤተ መንግስት ጠባቂ በምንልክና በዘውዲቱ በኃይለ የጦር ሚኒስትሩ ሆኑ ደርግ እኮ 17 ዓመት መንግስቱ ገመችው የሚባል ነው እኮ የቤተ መንግስት በር ጠባቂ መንግስቱ እኮ ያያናል ልጅ ነው ሮሞ ነው ባጭሩ ኢትዮጵያ ታይቶ በማይታወቅ አስደናቂ ነገር አንድ የእንግሊዝ አጥኝ በዘጠናዎቹ ዓመተ ምረት እዚህ መጽሐፌ ላይ ጽፍ ኢትዮጵያኖችን እትመኑ ተጣሉ ስትሉ ትታረቃሉ አትመኑ አለ 8ምንትን ጠቅሶ ዋደዋን ይሄ ጠቅሶ ሳይድ በሬን ጠቅሶ ስለዚህ አሁን ኢትዮጵያኖች ባልተጠበቀ ሁኔታ እንደ ልማዳቸው ምንሆናል ድብልቅ ልቅ ብሎ ተከተል አለቃይን ተመልከሰ እንደቀም ብሏል ስለዚህ አብይ በሚቀጥለው አመት ተፎካካሪ ፓርቲዎችን አሁን በጣም ምርጫውን የተቀበሉትን ማሳተፍ በተለያየ ደረጃ ከቀበለ ወረዳ ጀምሮ አሁራፊ ኦሮሞ ፓርቲዎችን ሌላ ፓርቲዎችን ምርጫ ነው ሊቀበል የሚል ባል ደረስ ሌሎችን ይኔን የድሮ ፓርቲ ጨምሮ ነጠላ አንጥፎ አባገዳዎችን ልኮ ቄሶችን ልኮ ደጅ ማጥናት አለበት ተመለሱ አዋ የፍቅር መንገዱ ሊቀትል ይገባል ነው ነው እንዲ ግን በአገር ሉዓላዊነት አካታች የሚሉ ወገኖች ቲፒልፍን ጆ ባይደንን እያሉ እኮ ነው ቲፒኤልፍ ና ጆ ባይደንን ክታት ምና ነው አሁን እኮ አሜሪካን ያሉ ተቋሚዎች በሙሉ የተፈካካሪ ብንትላቸው የአሜሪካን ድምፅና ምርጫ ፈልጎ እኮ ነው የሽግግር መንግስት ላይ ተቋቁሟል ምን ማለት ነው አብዱሳ አጋ የምመረ ኦሮሚያ መንግስት አለ እዚህ አዲስ አበባ ውስጥ ቁጭ ብሎ ደግሞ ጉደኛ አንድ ኦሮሞ ታጋይ ነኝ የምል ሰው አንድ ቀን ለኦሮሞ በሱ ስም ኦሮሚያ ጥፍሩ ሲነቀል ህይወቱ ሲጠፋ ቅዳስና ሽግር መንግስት አቋቋም ስል በአየር ላይ ወይወተ የማይቃወም የኦሮሚያ ተቃዋሚ ፓርቲ ነውር ነው ኦነግ ደግሞ ነባሮቹ ቅድም ቲነግ ሞት አለ ኦነግ እኮ 80 ከመቶ እርቅ ፈልጎ የምርጫ ተወዳድሮ አሸንፋልኩ ክላስ አድልቦ ዲማነጎ በርካታዎቹ ተዛዝቶ የኦነግ አመጣጡ ልክ አይደለም የለንጂ ዲጋ መንገድ የጀነራል ዋቆ መንገድ የጀነራል ታደሰ ብሩ መንገድ ኢትዮጵያ የብሎ እንጂ የኦሮሞን ባህል ታሪክ እውነት እምነት አለ እንጂ ከባንዳዎች ጋር ተለጥፎ ቶ ያን ታሪክ አጥፍቷል ምን ኦሮሞ በበረሃ ውስጥ የኦሮሞን ልጆች እንዴት እንደፈጃ ባሮ ሳን እንዴት እንደገደሉ ይህን ሉ አንስቶ ወደ ሰላም መንገድ ወደ ፍቅር ምቅርት ገላሳ ድል በኮ ተወዳድሮ አሸንፏል ዲማነጎኮ አሸንፏል ሰማና ከመቶ የኦነግ አመራሮች ንበሮቹ ሰላማዊ መንገድ ይመርጠዋል። ኦነግ ደግሞ አሁን በአራርሳ በጸጋይ አራርሳ ምክንያት ህጋዊ ፓርቲ ሆነ ወጥቷል አራርሶ ቢቅላአራርሶ ቢቅላ በነቀ ይሄ የቀረውም የኦነግ እዚህ አዲስ አበባ ውስጥ ቁጭ ብሎ ሽግር መንግስት አቋቋምኩ የሚለው ከአሁን በኋላ የኦሮሞ ህዝብ ኦሮሚያ የወታት ሀገር ኦሮሚያ የሰላም ሀገር ኦሮሚያ ችግኝ የሚተከልበት ችግር የሚነቀልበት እንጂ እንደ ትግራይ ምድር በቲፍኤል ሴጠናዊ ስራ በትግራይ ምድር ምድር እሳት እሳተ ጎመራ ህይወት እንደ ቅጠል የሚረግፍበት እናቶች ህፃናት ሽማግሌዎች ቄሶች በመጥፎ ነገር ተደልሎ ወደ ጦር ሜዳ የሚዘምቱበት ወደ አማራ ክልል ወደ ኢትዮጵያ የእናቶች ዘመቻ አሉ ዱሮ የቴድሮስ የምናምን ላለ እናቶች ዘመቻ አሮጌቶቹን የሚያዘምት ኦሮሚያ የሰላም ምድር እንጂ ኢትዮጵያ የሰላም ምድር እንጂ እንደ እርኩሶቹ ትነጎች ጦር ሜዳ አትሆንም ደም የሚፈስባት እንባ የሚፈስባት ገባ የሌለበት ሱቅ የሌለበት ሀኪም ቤት የሌለበት ስልክ የሌለበት ማብራት የሌለበት ቴሌ የሌለበት ባንክ የሌለበት አገር አትሆንም ለዚህ የኦሮሞ ወጣቶች አባገዳዎች እናቶች ይሄንን መንግስት ከን ችግሩ ምንም ችግር ቢኖርበት እኔ እስካሁን በመጠበት የሚጠበቅ ጅንግርዬ የተለየ ችግር አይደለም ብልጽግና ሲባል ከግማሽ በላይ ምናልባት በእርግጠኝነት ግማሽ የጁንታ ደጋፊ ነው ይህም መጽሐፍ ጽፈ ጁንታን ያወግዛል መጽሐፉ በርካታዎቹ የብልጽግና አመራሮች ጁንታን ለምን ተጠቀምኩ ብለ ነው መጽሐፉ ለምን አልኳቸው ጁንታ እኮ ያብይ ጠላት ነው እንጂ የእኛ ጠላት አይደለም እንደዛም ይሉ ናቸው ከኦሮሚያ ክልል ከፌደራል ክልል ምንድን ነው እያልኩ ብልጽግና ሲባል ገና ብልግና ያለባቸው ሰዎች አሉ ብልጽግና ደግሞ ንጹህ ጥበበኞች አሉ ለምሳሌ ሲስፋይር ትኩሰል ጥላ ትኩስ ማቆም እኮ ታሪካዊ ኮ ነው የጥበብ እኮ ነው ውዝደም እኮ ነው ምን አለ የትግራይ ህዝብ አብዛኛው ወደ ቲፒልፍ ሲያዘነብል ስንዴ ዘይት አስፈላጊን በሚሊዮን የሚቆጠሩ አስቀምጦ እስቲ ሞክሩ እረሱ ብሎ ወጣ ያን ስንደ ያን ይዞ ወደ እርሻ እንደመሄድና የራሱን ክልል እንደማስተዳደር ይሄ መንግስት ምረት አድርጎልኛል አሁንም ብሎ ወደ ሰላም በማምጣት ቤተ መንግስት እንገባለን አማረና አፋርን እንሰብራለን ኦሮሚያ የፌዴራል መንግስት እንሰብራለን ብሎ ጦርነት ጀምሮ በ የሚቆጠሩ ደም እያፈሰሰ ነው ትግራይም ምድረ በዳ አድርጎታል የዛሬ 2 ዓመት 5 ዓመት የትግራይ ህዝብ እንዴት እንደሚሆን ስላሴዎች ያሳይ ስለዚህ ኦሮሚያ አብይ የኢትዮጵያ መንግስት ነው የፌዴራል መንግስት ነው የክልል መንግስታትን አስተባብሎ ሞግዚት በሌለበት እያንዳንዱ ክልል ከቲፒኤልፍ ጋር ሂሳብ አለ ያልተወራረደ ከትግራይ ህዝብ ጋር አደለ ቲፒኤልፍ ጋር እርቅ የለም ምስትን የደፈረ ጋር እርቅ የለም ምስት ያላቸው ሰዎች ያውቃሉ የምስት አልጋ ድንቅ ነው ብርቅ ነው በአገር ድርድር የለም ሉዓላዊነቲን አልቀበልም የምል ቡድን ጋር ድርድር የለም 38 ሚሊዮን ህዝብ ሞቶ የመረጠውን መንግስት የምጠራጠር ቡድን ጠርጥር ነው በገንፎ ውስጥ ምስጥር አለ ስለዚህ አብይ አሁን የጀመረውን ህዝባዊ ድል እድል አስተባብሮ ድል መቶለታል እድሉ መቶለታል ድል ያላ እድል ብላሽ ነው እድልና ድል ሲገጣጠም ምንድነው በአረበኛ ሰይድና ከድል መጣ ነው ስለዚህ ጉዳዩ ምንድነው አብይ ተጠናክሮ ይህን ማስቀጠል ነው ማስፋት ነው ኢትዮጵያዊነት ማበብ ማለት የብሔር ብሔረሰቦች ማበብ ነው መቀጫጭ አይደለም። ሶስት ጽንፈኞች አሉ በብሔረሰብ ስም የሚነግዱ ዶላር የሚከፈላቸው እግዚአብሔር አሳይ አርባ ዓመት ፕሮፌሰር ሆኖ አርባ ዓመት ዶክተር ሆኖ አርባ ዓመት ኢንጂነር ሆኖ አንድ ደካማ መኪና መግዛት ያቃታቸው በዓለም አቀፍ ደረጃ በኢትዮጵያ ውስጥ ያሉ አክቲቪስቶች እኮ ሁለተኛ ዲግሪ አንደኛ ዲግሪ ይዘው በሶስት ዓመት ከሸለሙድን ሀብት በላይ ይጥፋላቸው ከየት ነው መጣው ይብር በእውነት በአውሮፓ ውስጥ ደጋፊዎቻቸው የሰጡት የቀን ስራ ትርፍ ገንዘብ አይደለም እያንዳንዱ አውሮፓ ሀገር ኢትዮጵያን ለመስበር አፍሪካን መሶባቸው መመገባቸው ለማድረግ ኢትዮጵያን መስበር አለባቸው አስር ቦታ መክፈል አለባቸው ጥናት ወጥቷል ቅድ ወጥቷል አሁንም ገርሚ ነገር ቅድ ጊዜ ጥናት አነበቡ ቻይና ወደ አፍሪካ እየገባች አፍሪካን እየወሰደችብን ነው አሜሪካ ከቻይና ጋር ተፋጠዋል በንግድ በምናም ምን ያደረጉ መስለ አውሮፓዎች በአሜሪካ አስተባበ ጃፓንና ጀርመንን አደራጅተው ከቻይና ጋር ግጥም እያሉት ነው ይህ ጥናት ሉክ የሩቅ ምስራቁ ጃፓን ከሩቅ ምዕራቡ አሜሪካ ገጥሞ ይረዳዳሉ ቻይናን ከአፍሪካ ለማውጣት ወይ ደግሞ ቻሌንጅ ለማድረግ አሁን ኢትዮጵያ ውስጥ የገጠመን ነገር እንዳልኩ ለአምስተኛ ጊዜ ነው ጦርነቱ ከቲፒኤልፍ እና ከተላላኪ ተላላዎች ጋር ሳሆን ኋላ ያለው ነው ቲፒኤልፍ ሞታለች ሬሳ ያስፈራል እንጂ አቅም የለው ከቲፒኤልፍ የተመደቡትም አስከሬኖች ናቸው የኦሮሞ ህዝብ የአማራ ህዝብ ኢትዮጵያ ህዝብ ህዝብ ሁልጊዜ ድል ህዝብ ነው ጦርነት የወታደር ዛሬ አብይ ክተት ብል ሶስት ሚሊዮን ህዝብ ይከታል የአማራ መንግስት የአማራ ክልል ፕሬዚዳንት ጠርቶ ነው ዛሬ እየከተተ ያለው ወጣት የሰባ አመት ሽማግል ማንትያዎች ስማ ያሁን ከኦሮሚያ ክልል ሶስት የወለደች እናት ዶክተር ጀማል መሐመድ ገምታ በኦኔግ ውስጥ ረዥም ዓመት ያገለገለ ወያኔ አስ ዓመት አሰቃየች አብ ኢትዮጵያ ውስጥ በአውሮፕላን ጣሉና ከቴናግና ከቴናግ ደጋፊዎች ልዋጋ ነው ስለዚህ እግዚአብሔር እድሉን ሰጥቶታል ድሉን ሰጥቶታል አብይ በጀመረው ጥበብ ሰከን ብሎ ከጥሮቹ ጋር መክሮ ብልጽግናን ፈትሾ ብልግናን ከውስጥ ቀንሶ ኢትዮጵያን በመጽሐፈ ህግ መሰረት 2014 ፀሐይ ይወጣላታ አው ኮረኮንች ሰፊ መንገዱ አስፓልት ይጀመራል አዲስ አበባ ፕሮጀክት አንድነት ፓርክ እንጦጦኒ ወንጪኒ ጎርጎራኒ ኮይሻኒ ኒ በአለም ኢኮ በዓለም ላይ ኢትዮጵያ ውስጥ ያልታሰበ ነው ስለዚህ ቀጣዩ ዓመት ከአብይና ከእግዚአብሔር ጋር ይሄ ነው ይህንን ስል አብይ ማለት ነብይ አይደለም የትኛውም መንግስት የትኛውን ምርጫ ይንከና ያጣል ይሄን መቻል ነው እናት ልጅን የምታሳድገው ሽንቱንም ምኑንም ምኑንም ችላለ መንግስት ህዝብ መቻል አለበት ማዳመጥ አለበት መንግስትን ህዝብ ማዳመጥ አለበት አዲስ አበባ ውስጥ ያሉ ትምህርት ቤቶች በሙሉ መንግስት ነው የሚቀልባቸው መቼ ነው የተጀመረው በዚህ መንግስት እኮ ነው አዲስ አበባ ውስጥ እኮ የድሃ ቤቶች በሺ የሚቆጠሩት እየተሰራላቸው ነው የአምላክ ስራ ነው የፈጣሪ ስራ ነው የትኛው መንግስት ያደረግ ያደርገ አብይና ምስት እኮ ትምህርት ቤት እየሰሩ ነው ወደ ሀ ትምህርት ቤት የቀደሙት ቀዳሚ መቤቶች እኮ ሽቶ ይሁን ሂል ጫማ ሁ ይሄነው ስለዚህ ትልቁ ነገር አሁን ድልም እድልም ለኢትዮጵያ መጥተዋል ኢትዮጵያ ዩኒቲስ ፓወር አንድነት ኃይል ነው ፈጣሪ ረለናል ብእርግጠች እናሸነፋለን አሸናፊነቱ ግን አሁንም አብይ ፍቅሩንም ይቅርታውንም መቀጠል አለበት እስከ መጨረሻ እምብስል ግን የቲፒኤልፍ መስመር ላይ የገቡት ከቲፒኤልፍ ጋር እንደላደረ የሚሉት ጋር ተለምኖ እምብ ሲባል እንደ ባዲ ሽት ነው አገር በጡንቻ በጠመንጃ በህልና እንጂ በአክቲቪስት በሚላስ ማቀለጣጠፍ አትለማ በጣም አመሰግናለሁ አቶ ወንድሙ ብሳ በጣም ጥሩ ውይይት ነው ያደረግነው ጥሪያችንን አክብረ ስቱዲዮችን ድረስ መታ ጊዜ ወስደ በአጭር ጊዜ ያው መተዚህ ተገኝተ ከኛ ጋር ስለተወያየ በፕራይም ሚዲያ ተመልካቾች ሲል በጣም አመሰግናለሁ ፕራይም ሚዲያ እና ጀዋር አዲስ አመለካከት አዲስ መንገድ ብቻ ሰውን አዲስ እይታ ነው በብሔር ብሄረሰብ ፓርቲዎች በተወጠሩበት ጊዜ በብሔር ብሄረሰብ ሚዲያዎች በተወጠሩበት ጊዜ ለየት ያለ ፕራይም ሚዲያ ስትሉ ቮይስ ኦፍ ሪዝን ያላችሁት እውቀት እውነት ምክንያታዊ አገራዊ ያሳባችሁ ይበልጽ ግብ ያለው በድጋሚ ትፍትፍ የተከበራችው ሚዲያ ተከታታዮች ለዛሬ ከአቶ ወንድሙ ይብሳ ጋር የነበረን ቆይታ ይህን ይመስላል እኔ ጀዋር አደምነኝ ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ